ጤና ይስጥልን እንደምን ዋላችኋል ተመልካቾቻችን ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ እናደርሳለን ከዜናዎቹ ጋር አይዳ ከበደ አብራያችሁ ሆናለሁ ለመንግስት የስራ ኃላፊዎች ሲሰጥ የቆየው የአቅም ግንባታ ስልጠና ሀገራዊ አንድነትን ለማጠናከር የሚያስችሉ ሁኔታዎችን የፈጠረ እንደነበረ ተገለጸ በአራተኛ ዙር በኮምቦልቻ ሲሰጥ የቆየው የአመራሮች አቅም ግንባታ ስልጠና ተጠናቋል ሩት ወርቁ ተጨማሪ አላት ከእዳ ወደ ምንዳ በሚል ርዕስ በኮምቦልቻ የአመራሮች አቅም ግንባታ ስልጠና ሲወስዱ የቆዩ አመራሮች ስልጠናው ልዩነቶችን በማጥበብ ከሚያራርቁ ይልቅ የሚያቀራርቡ ሀሳቦች ላይ መግባባት እንዲቻል አቅም የፈጠረ ነው ሲሉ ገልጸዋል። ያለውን ችግር ቁርሷችን ከውስጣችን ያለውን አቅርበን ተነጋግረን ቀጣይ ህዝባችን ወደ አንድ የምናመጣበትና ኢትዮጵያን የምናሻግርበትን አቅም ያገኘንበት በዚህ ልክ ደግሞ ህዝቡን ግንዛቤ በደንብ በተሻለ ሁኔታ እናስረዳለን ከህዝቡ ስለሆነ ወተን አሁን እንናገራለን ከዛው እጭ ደግሞ ከሁነታው ባለፈ ደግሞ ይሄ አሁን ላይ ይሄርንበት ያለው መንገድ ያፈርሰን ካልሆነ በስተቀር አያድነን ስለዚህ ወደ አንድ ጠበብ አድርገን ተነጋግረን ችግር ካለ ልዩነት ካለ በውይይት የመፍታት የስልጠና ወንድማማችነታችን እህትማማችነታችን ህብረ ብሔራዊ አንድነታችንን የሚያጠናክር ሆኖ አግኝቻለሁ ማለት ትርክቶች እንደነበሩ ከዚህ በፊት የለለ ታሪክ ጠብ አጫሪ ነጠላ ትርክት ይሄ ሁሉ ይነገር ነበር ለትውልዶች ይሄ ደግሞ አከፋፋይት የተለያየ ቦታ መጥፎ ነገር በአይምሮ ሰው እንዲይዝና አግሪቷን ወደ ለመበተን ጭምር የሚሄድበት አግባብ ይሄ ተገቢ እንዳልሆነ ጥሩ ያልሆነውን ማስቀረት ጥሩ የሆነውን ደግሞ ለወደፊት ለትውልድ ግራውንድ ትርክት መገንባት ነው ስልጠናው በተለይ የሀብት አጠቃቀምና አስተዳደር ላይ ያሉ ክፍተቶችን እንዲለዩና ራስ እኛ ምን ተጠብቁ ከላይ ነበር ግን ሀብቶች በእጃችን አሉ ሀብትን ከመፍጠር አኳያ ከማስተዳደር አኳያ ክፍተቶች ነበሩ አሁን እነዚህ ክፍተቶችን እኛ ወስደናል ነገሮች ሁሉ እኛ ጋር ናቸውና እነዚህን ወስደን ወደ ሀብት መፍጠርና ሀብትን የማስተዳደር ነገር ላይ ብዙ ስልጠና ተሰጥቶናል ሌሎችንም በዛ ልክ ታች ወርደን እናስተምራቸው ሀብቶች እንዴት እንደሚፈጠሩና እንዴት ማስተዳደር እንዳለብን ብዙ ስልጠና ወስደናል አሁን በዚህ በስልጠና መስራት አሁን ወደ ቦታ ስንመለስ አግባር የምናረገው አንድ አንደኛው ከዚህ ስልጠና ያገኘውን ወደ ተግባር ለመወለወጥ ቅድማ ራስ መዘጋጀት ነው የራስን ከመዘጋጀት የፈጣኝ አግልግሎት ለህብረተሰቡ የመስጣትና አንድነትን ባለበት ለህዝቡ መገለጽ ስልጠናው የአመራሩን አቅም ለመገንባት ያለመ ከመሆኑን ባሻገር እርስ በርስ ለመተዋወቅና የአንድነት ስሜት የፈጠረ መሆኑ ተገልጿል ከናይንቶ ባንድ ላይ ሲሰለጥን የነበረበት ስለሆነ ያንን አንዱ ያለ አንዱ መኖር እንደማይችል በደንብ ተረዳበትና ሁሉም አንዱ ያንዱ ጫማ ውስጥ ሆኖ ችግሮችን የማሰብ ስለጋራ ሀገር አብሮ የማቀድ ሀገራችን እንዴት ማሳደግ እንችላለን የሚለውን የመነጋገር እድል የፈጠረና ያመራሩን ውስጣዊ አንድነቱን ያጠናከረ ስልጣና ነበር ማለት ይችላል ሀገራዊ አንድነትን በማጠናከር ረገድም ስልጠናው ጉልህ ድርሻ እንደነበረው ተገልጿል በጣም ጤናማና እጅግ የሚያረካ መስተጋብር ተፈጥሯል የወንድማማችነትና የእህትማማችነት እሴት ተፈጥሯል ኢትዮጵያ ውስጥ ላለፉት አመታት ቀውስ ውስጥ የከተተን እንዳልኩት ለዘመናት የተረጨው ጥላቻና ዘረኝነት ስለሆነ ጥላቻና ዘረኝነትን የሚያከመው እውነተኛ የወንድማማችነትና የእህትማማችነት መንፈስ በመሆኑ ይሄንን መንፈስ መሬት አውርዶ እያንዳንዱ ሰው እንዲለብሰው በማድረግ ረገድ በጣም ጠንካራ ጥቅም ያለው የመንግስት የሥራ ኃላፊዎች ያቀም ግንባታ ስልጠና ከተጠናቀቀ በቤኒሻንጉል ጉሙዝ ክልል እየቀነሰ የመጣውን የተማሪዎች ውጤታማነት ለማሻሻል የትምህርቱ ዘርፍ ባለድርሻ አካላት ትኩረት ሰጥተው እንዲሰሩ የክልሉ ትምህርት ቢሮ ጥሪ አቀረበ። በክልሉ የተለያዩ ትምህርት ቤት ርዕሳነ መምህራንም የተማሪዎችን ውጤታማነት ለማሻሻል የተለያዩ ስልቶችን በመዘርጋት መስራት ይገባል ብለዋል። ዝርዝሩን ጀማል አህመድ ያቀርበዋል። በቤንሻንጉል ጉሙዝ ክልል እየታየ ያለውን የተማሪዎች ውጤት ማነስ ተከትሎ ውጤቱን ለማሻሻል የተለያዩ ስራዎች በመከናወን ላይ ናቸው። ርዕሳነ መምህራንና የትምህርት ዕቅድ ባለሙያዎች ተማሪዎችን ውጤታማ ለማድረግ በትጋት መስራት እንደሚገባ ይጠቁማሉ። አሁን የሚታዩትን በተለይ የተማሪ ውጤትን ይታሽቆልቁሎ ከመያየትም በላይ ወዴት ነው ይሄን ያለን ነው የሚለውን አስጊ ሁኔታ ስለሚፈጥር ሁላችንም መረባረብ አለብን። ከምናወራው በላይ መስራት እንዳለብን ነው። ተማሪዎች ውጤታቸው ያነሰ
በመካካሻ ትምርትና በመጣናቀሪያ ትምርት እንድሰጥና ውጤታቸው እንዲሻሻል በማድረግ ጥረት እናደርጋለን። የተለያዩ ውጤት ማሻሻያ ስልቶችን መተግበር እንደሚገባም ተቆማዋል። በብዙ ትምርት ቤቶች ጋር የታየ ቴብል ኦፍ ስፔሲፊኬሽን ወይንም የፈተና ቢጋር መሰረት ያደረገ ፈተና እየወጣ ልጆቻችን እየተመዘኑ ስላልሆነ ውጤታቸው ዝቅ የማለት ባህሪ አለ። መጀመሪያ ተማሪዎቹ መለየት ያስፈልጋል። በደረጃቸው ዝቅተኛ፣ መካከለኛና ከፍተኛ ብለን ለይተን ማጠናከሪያ ትምህርቶችን ማስጠት እንዲሁም መምህራን ትምህርት ክፍለ ጊዜያቸውን ሳባክኑ በአግባቡ በተሰጣቸው ሰዓት መስራት እንዳለባቸው የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ኃላፊ ዶክተር አወቀ አይሸሽም የተማሪዎችን ውጤታማነት ለማሳደግ ቢሮው ዘርፈ ብዙ ስራዎችን እያከናወነ መሆኑን ገልጸው መምህራንም ኃላፊነታቸውን በአግባቡ እንዲወጡ ጥሪ አቅርበዋል። ተማሪ በትምህርት ገበታው ላይ አመቱን ሙሉ ያለመገኘት ችግሮች እንዳሉ ሆኖ መምህራን ደግሞ በስራ ቦታቸው ላይ ክፍለ ጊዜያቸውን ተጠብቀው በስራ ቦታ ያለመገኘት ችግሮች አሉ። ይሄ ትልቅ ክፍተት ይፈጥራል። አንደኛ ፖርሽኑ በወቅቱ ከበር ሳይደረግ ይቀርና ፈተና ላይ ራሱን ይቻለ አሉታዊ ተጽዕኖ አለው። ከኬጂ ጀምሮ ፕሪ ፕራይመሪ ላይ ጀምሮ ብዙ ስራዎች መስራት ይጠበቅብናል። የክልሉ ትምህርት ቢሮ ባዘጋጀው የርዕሳነ መምህራንና የትምህርት ቅድ ባለሙያዎች አመታዊ የመረጃ ሰባሰብና ውይይት ላይ ከ400 በላይ የሚሆኑ ተሳታፊዎች ተገኝተዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ። የኢትዮጵያ አካል ድጋፍ ማዕከል ብዙዎችን ወደ ቀድሞ እንቅስቃሴያቸው የመለሰ መሆኑ ተገለጸ። የአካል ድጋፍ ተጠቃሚዎችም እፎይታ ያገኙበት እንደሆነ ገልጿል። ሪሳል ኦፒዮ ተጨማሪ አላት። አቶ አለሙ አለኝ ከ16 አመት በፊት ስራ ላይ በደረሰበት ጉዳት ሳቢያ ሁለት እጆቹን አጥቷል። ስራ ለመስራት ከመቸገር ጀምሮ የኑሮ ሂደት የወሳሰበበት ጉዳቱ ለበርካታ መከራ ዳርጎት እንደነበረም ነው አቶ አለሙ የሚገልጸው። አሁን ላይ በኢትዮጵያ አካል ድጋፍ ማዕከል በተደረገለት የአካል ድጋፍ ወደ ቀድሞ እንቅስቃሴ መመለሱን ይገልጻል። በስራ ላይ ያለው ሁለት እጄ አደጋ ኤሌክትሪክ አደጋ ደርሶብኝ ሁለት እጄ አጥቼ ነው። ከዛም በኋላ የተለያዩ ፈተናዎችን ችግሮችን አሳልፍ ያለው እግዚአብሔር ይመስገን። ዛሬ ደግሞ እዚህ ቦታ ላይ መጀመሪያ ጊዜ ለሁለታችን ከጓደኛዬ ጋር ተሰርቶልናል እና በጣም ይመቸኛል። መብላት መጠጣት እንዲሁም የተለያዩ ስራዎችን ቀላል ስራዎችን መስራት ችየበታለሁ። የኢትዮጵያ አካል ድጋፍ ማዕከል ለብዙዎች ተስፋ የሚሰጥ መሆኑንም አቶ አለሙ ተናግሯል። ለሁላችንም ተስፋ ነው። ሰርተን መለወጥ እንችላለን። በኢትዮጵያ አካል ድጋፍ ማዕከል እንደ አቶ አለሙ ያሉ በተፈጥሮም ሆነ በሰው ሰራሽ አደጋዎች አካላቸውን ላጡ ዜጎች የአካል ታድሶ ህክምናዎች ይሰጣሉ። ህክምናውንም እናደርጋለን እንዲሁም ደግሞ ምርቱንም እናመርታለን ማለት ነው። እና ይሄ በዚህ ኤሪያ ላይ እየሰጠን ያለነው አገልግሎት በቴክኖሎጂ ማዕከል ያደረገ ነው። በተለይ ወደዚህ ተቋም በክቡር ጠቅላይ ሚኒስትራችን ወደዚህ ተቋም ከመጣን በኋላ አዳዲስ ቴክኖሎጂዎችን ጀምረናል። የኢትዮጵያ አካል ድጋፍ ማዕከል ለበርካቶች እፎይታ እየሰጠ ቢገኝም መሰል ተቋማት ግን መስፋፋት ይጠበቅባቸዋል። የወጣቱን የስራ እድል ችግርን ለመፍታት በሚደረገው ጥረት ውስጥ የግል ባለሀብቱ ተሳትፎ የጎላ ሚና እንዳለው የስራና ክህሎት ሚኒስቴር አስታወቀ። በጅማ ከተማ ለተከታታይ 6 ወራት የንድፍ ሐሳብና የተግባር ስልጠና ሲወስዱ የቆዩ ስራ አጥ ወጣቶች አብዛኞቹ ከስልጠና ማጠናቀቂያቸው ቀደም ብሎ ስራ ማግኘታቸው ተገልጿል። ዮናስ ካሳ ዝርዝር አለው። የጅማ ከተማ ነዋሪው ወጣት ማሩፍ ጣሂር በስራና ክህሎት ሚኒስቴር በኩል በሚተገበረው ብቃት የወጣቶች የስራ ላይ ልምምድ መርሃ ግብር ተጠቃሚ ከሆኑ ወጣቶች አንዱ ነው። አዎ፣ ተማርኩ ነበረን። 12 ጨርሴ የተቀመጥኩ የመንግስት ሄጫ ቻንስ አግኝቼ አሁን ወደዚህ መጣውና ሰራው ነው። አሁን በደንብ ለምጃለሁ። ሁሉንም መምታት ይችላለሁ። ፕሮጀክቱ በ11 ከተሞች ተግባራዊ እየተደረገ ሲሆን በዋነኛነትም ባለሀብቶች በሚያንቀሳቀሷቸው ዘርፎች ወደ ከፍተኛ የትምህርት ተቋማት መግባት ያልቻሉ ወጣቶችን በማሳተፍ የስራ ባለቤት ማድረግን ያለመ ነው። በዚህም በጅማ ከተማ የሚገኘው ሚና የእንጨት ስራ ድርጅት የተግባር ልምምድ እንዲያደርጉ የተቀበላቸውን ሰልጣኞች በቋሚነት መቅጠሩን የድርጅቱ ምክትል ስራ አስኪያጅ ወይዘሮ ሱመያ ጥበቡ ጠቅሰዋል። 5 ተማሪዎች አመተውልን ነበር። ከ5ቱ 2ቱም በደንብ ለምደዋሉ ሰልጥነዋሉ እና 2ቱን አስመርቀናል። ተመርቀው ጨርሰው ማልተው ናቸው በዚሁ
ግባት በሚያደርጉት ጥረት ውስጥ ድርጅቶቹ የሚጠይቁት የሥራ ልምድ ትልቅ ፈተና መሆኑን ያነሱት የጅማ ከተማ አስተዳደር የሥራ ዕድል ፈጠራ ቢሮ ኃላፊው አቶ ሰይድ አወል መርሃ ግብሩ ይህን ችግር በመፍታት ረገድ የጎላ አስተዋጽኦ እያበረከተ መሆኑን ጠቅሰዋል። በከተማችን በዚህ በመጀመሪያ ዙር 655 ወጣቶችን አስተማርተን ባለሀብቶች ጋር 648 ወጣቶች ተቀጥረዋል። ለ655 ወጣት በስድስት ወር ውስጥ ቋሚ ሥራ መፍጠር ማለት ቀላል አይደለም። መርሃ ግብሩ መንግስት የግሉ ዘርፍና አጋር ድርጅቶች በጋራ የሚያንቀሳቀሱት መሆኑን የጠቀሱት የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን በዚህም የግሉ ዘርፍ የድርሻውን እየተወጣ መሆኑን ተናግረዋል። የግሉ ዘርፍ መንግስትና አጋር አካላት አንድ ላይ በሶስትዮሽ የፈጠሩት የጋራ ጥምረትና ትስስር ውጤታማ መሆን እንደሚቻል ያሳየ ነው። ፋብሪካ ውስጥ እንዲሰሩ ማስቻል አንደኛ ማህበራዊ ግዴታቸውን ይወጣሉ፣ ሁለተኛ የሰለጠነ የበቃ ሰራተኛ ማግኘት ይችላሉ። የማህበራዊ ግዴታቸውን በመወጣትም ለአካባቢው ልማት አስተዋጽኦ በማበረከትም ጉልህ ሚና ይጫወታሉ ማለት ነው። በዓለም ባንክ በገንዘብ የሚደገፈው ብቃት በጅማ ከተማ ላለፉት 6 ወራት ሲያሰለጥናቸው ከነበሩ 655 ወጣቶች መካከል ከሁለቱ በቀር ሙሉ በሙሉ በቋሚነት መቀጠራቸው በሰልጣኞቹ የምርቃት ስነ ስርዓት ላይ ተጠቁሟል። ብራዚል ከቬንዙዌላ ጋር በመትዋሰንበት ድንበር አካባቢ ወታደሮቿን አሰማራች። ሁለቱ ሀገራት መካከል በቬንዙዌላ እሁድ የተካሄደውን ህዝበ ውሳኔ ተከትሎ ውጥረት ነክሷል። በሀገሪቱ በተካሄደው ህዝበ ውሳኔ የሀገሪቱ ዜጎች ከ95% በላይ የሚሆኑ ዜጎች የመንግስታቸውን ሐሳብ ደግፈው በነዳጅ ሀብት የታደለችው ኢስኮይቦ ግዛት ወደ ሀገራቸው እንድትካለል መወሰናቸውን ተከትሎ ነው። መረጃዎች እንደሚያሳዩት ይህ አካባቢ በብራዚል ቁጥጥር ስር የሚገኝ ነው። የቬንዙዌላ ፕሬዝዳንት ኒኮላስ ማዱሮ ሁለቱ ሀገራት በሚወዛገቡበትና ሀገራቸው ወደ ራሷ መጠቅለል በምትፈልገው አካባቢ ነዳጅ ለሚያወጡ ኩባንያዎች ፍቃድ እንዲሰጥ የሀገሪቱን ነዳጅ ድርጅት ጠይቀዋል። ይህንን ተከትሎም የብራዚል መከላከያ የሀገሪቱ ድንበር እንዳይጣስ ለማድረግ በአካባቢው ያለውን ወታደራዊ እንቅስቃሴ እያጠናከረ መሆኑን አስታውቋል። ዘገባው የቢቢሲ ነው። ተመልካቾቻችን የእኩለ ቀን ዜናዎቻችን ተጠናቀዋል። የቢዝነስና የስፖርት መረጃዎቻችን ሰዓታቸውን ጠብቀው ወደ እናንተ የሚቀርቡ ይሆናል። እኔ ግን ወዲሁ ሰናበታለሁ። መልካም ጊዜ ይሁንላችሁ። የስብሰባ ጥሪ ለኦሮሚያ ባንክ ባለ አክሲዮኖች በሙሉ። ኦሮሚያ ባንክ የባንኩን 14ኛ መደበኛና 5ኛ አስቸኳይ ጠቅላላ ጉባኤዎች ህዳር 29 ቀን 2016 ዓ.ም ምረት ከጠዋት 2 ሰዓት ጀምሮ በሚሊኒየም አዳራሽ ስለሚያካሂድ ባለ አክሲዮኖች በተባለው ቀንና ሰዓት በቦታው ተገኝታችሁ በጉባኤዎቹ ላይ እንድትሳተፉ የዳይሬክተሮች ቦርድ ጥሪውን ያቀርባል። የጉባኤዎቹን ዝርዝር አጀንዳዎች